ያኔ ህልም ቀጀት በነበረበት ድቅድቅ ለሊት በነገሰበት ተስፋ በድርሰት እንጂ በእውን በማይታወቅበት ጨለማ በወረሰው ዓለም ላይ አንድ ብርሃን ህልምን እውን ሊያደርግ ጨለማውን ሊያበራ ተስፋን እንድንተርከው ሳይሆን እንድንኖረው መድህን ሆኖ ተወለደልን። ጨለማን ያደመቀው ሊያዋርድ ቀጀት የሚደርሰው ሊያሳድድ ተስፋን ያስወገደው ሊያስወግድ ለጥልቁ ዓለም መደምሰስ ለዲያብሎስ መገርሰስ ምክንያት ሊሆን ለጨለማው ዓለም አሰራር ተወለደበት። ዛሬ ይህን ድንቅ የምስራች አንዴ ባርስተ ዜና ሲቀጥል ደግሞ በዝርዝር ዜና ደጋግመን ልናወራው ሰምተን ልንደሰትበት የመሲሁን ውልደት ልናከብር በቤተ ክርስቲያናችን ልዩ የሆነ የባህል ዝግጅት አዘጋጀን። የጌታችንና የመድኃኒታችን የኢየሱስ ክርስቶስን የልደት በዓል በማስመልከት ልዩ የሆነ ፕሮግራም የፊታችን ማክሰኞ በተቀቡ የእግዚአብሔር ሰዎች የወንጌል አገልግሎት ቤተ ክርስቲያን ተዘጋጀ። ጠላት ሽንፈቱን እያስታወሰ የሚተክዝበት እኛ ደግሞ በበራልን ብርሃን ተጽናንተን የምናመልክበት ጊዜ ይሆናል። ማክሰኞ ከጠዋቱ 1 ሰዓት ጀምሮ በብሾፍቱ ቀበሌ 02 ቃጅማ ደልዲ በመትገኘው ቤተ ክርስቲያናችን አይቀርም። ሁላችሁም ተጋብዛችኋል። መልካም በዓል ይሁንላችሁ።